ሰላም ውድ ቻናላችን ቤተሰቦች እንዴት አላችሁ? ይህ ቢኒ ኤችዲ ነው። እኔ ቢኒያም ነኝ። እንግዲህ ዛሬም አዲስ ነገር ይዤላችሁ መጥቻለሁ። ፎቶአችንን እንዴት ፓስፖርት ሳይዝ አድርገን መስራት እንደምንችል ያ ማለት 3x4 ፎቶ እንዴት መስራት እንደምንችል አሳያችኋለሁ። ከዛ በፊት ግን ለዩቱብ ቻናሉ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጋብዣችኋለሁ። ቪዲዮውን ከወደዳችሁት ላይክ አድርጉ። እንዲሁም ቪዲዮውን ለሌሎች እንዲደርስ ከፈለጋችሁ ሼር ማድረጋችሁ እንዳትረሱ። ለቪዲዮ ያላችሁን ሐሳብ አስተያየት ኢንቦክስ አስቀምጡልኝ። ስለዚህ ወደ ቪዲዮ ስንሄድ እንግዲህ አዶቤ ፎቶሾፓችን ከፍታለን። አዶቤ ፎቶሾፕ ማንኛውም ቨርዥን ሊሆን ይችላል 2000 2021 2022 ወይም ከዛ በታችም ሊሆን ይችላል። ማንኛውም መስራት እንችላለን በማንኛውም ቨርዥን። ስለዚህ እንግዲህ ሶፍትዌሩን ከፈለጋችሁ ዲስክሪፕሽን ላይ አስቀምጥላችኋለሁ ሊንኩን፣ ከዛ ገብታችሁ ማውረድ ትችላላችሁ ማለት ነው። አዶቤ ፎቶሾፕ ከከፈት ነው በኋላ ከዚህ በፊት ከሰራንበት ይሄን አይነት ኢንተርፌስ ይኖረዋል። ካልሰራንበት ምንም ላይ ኖረው ይችላል። ስለዚህ እኛ እዚች ጋር ገብተን ኒው የሚለውን እንከፍታለን፣ ወይም ፋይል ላይ ገብተን እዚች ጋር ኒው የምትለዋን አንዴ ክሊክ በማድረግ ኒው ወርኪንግ ኤሪያ እንፈጥራለን ማለት ነው። ኒው ወርኪንግ ኤሪያ ስንፈጥር እዚች ጋር እዚህ ጋር ኦፕሽናል የሆነ ዊንዶ ይሰጠናል። ስለዚህ እዚህ ጋር እንመጣና ፕሪሴት ዲቴይል የሚለውን እናስተካክላለን ማለት ነው። ፕሪሴት ዲቴይል የምናስተካክለው እንደ ፎቶአችን አይነት ወይም እንደምንሰራው ባነር አይነት ወይም እንደምንሰራው ማንኛውም ተምኔል ሊሆን ይችላል። እዚህ ጋር ሳይዙን ማስተካከል አለብን። ዊድዙን በሴንቲሜትር፣ በኢንች፣ በሚሊሜትር፣ በፖይንት፣ በፒካስ ኦር በፒክስል ሊሆን ይችላል። እኛ ዛሬ በሴንቲሜትር ነው መስራት የምንፈልገው ምክንያቱም ፓስፖርት ሳይዝ ፎቶ ስለሆነ። ስለዚህ እዚች ጋር 3 ሴንቲሜትር እናደርጋለን፣ ታችኛዋ ላይ 4 ሴንቲሜትር እናደርጋለን ማለት ነው። ችኛው ኦሪየንቴሽኗን ፖርትሬት እናደርጋታለን ምክንያቱም 3x4 ፎቶ ነው የምንሰራው። ሪዞሉሽን የሚለው ጋር እንመጣና ሪዞሉሽን ማለት የፎቶውን ጥራት ነው የሚያሳየን። የፎቶው ጥራት ሪዞሉሽን በጨመረ ቁጥር ስቶሬጅ ሜጋባይቱ እየጨመረ ነው የሚሄደው። ስለዚህ እኛ ሳይዙ ኢሜጅ ኳሊቲው ቆንጆ እንዲሆን ስለምንፈልግ 300 ፒክስልስ ፐር ኢንች እናደርገዋለን ማለት ነው። ስለዚህ እዚች ጋር እንመጣና እንግዲህ ባክግራውንዳችን ዋይት ቢሆን ይመረጣል። የፓስፖርት ሳይዝ ወይም የአልበም ሳይዝ ፎቶ ባክግራውንድ ብዙ ጊዜ ስለማይታይ ዋይት ብናደርገውም ችግር የለውም። አክቹአሊ ዋይት እናደርገዋለን። ፋይናሊ እዚች ጋር ክሬት የምትለዋን አንዴ ክሊክ ስናደርግ ወደዚህ ወርኪንግ ኤሪያ ወስደናል ማለት ነው። እዚህ ወርኪንግ ኤሪያ ላይ እንግዲህ እቺኛዋ 3x4 የሆነች ሳይዝ ያላት ወርኪንግ ኤሪያ ተከፍታልናለች። ስለዚህ መጀመሪያኛ ኪቦርዳችን ላይ ኮንትሮል+ኦ በመጫን ወይም ፋይል ገብተን ኦፕን የሚለውን አንዴ ክሊክ በማድረግ ፋይላችን ለዛሬ እኔ የማሳያችሁ ፎቶ ይችኛዋን 3x4 ሰርች ነው የማሳያችሁ። እናንተ መስራት የምትፈልጉትን ፎቶ መርጣችሁ ሎኬሽናችሁ ላይ ይወስዳችኋል። ከሎኬሽናችሁ ላይ ፎቶአችሁን መርጣችሁ ኦፕን ታደርጋላችሁ ማለት ነው። እንግዲህ የኛውን ኦፕን ካደረግነው በኋላ የኛው ፎቶ እንደዚህ ይከፈትልኛል፣ በአዲስ ዊንዶ ይከፈታል ማለት ነው። ስለዚህ እዚች ጋር ክሮፕ ቱል ላይ መጣና እነዚህ ኤዲቲንግ ቱል ላይ ገብቼ ክሮፕ ቱል አንዴ ክሊክ አደርጋታለሁ፣ ክሮፕ ላታለሁኝ። ክሮፕ ካልኩት በኋላ እዚች ጋር መጣና እዚህ ከተሰጡት አማራጮች መካከል ዊድዝ ባይ ሄይት ሪዞሉሽን የሚለውን ክሊክ አድርጌ 3 ሴንቲሜትር 4 ሴንቲሜትር and resolution 300 pixel per inch የሚለውን ሞላለሁ ማለት ነው። እኔ መጀመሪያ ስለሞላውት ነው። እናንተ ክፍት ከሆነ ትሞሉታላችሁ። 3 ሴንቲሜትር 4 ሴንቲሜትር የሚለውን መጀመሪያ ፕሪሴት ዲቴይል ላይ ሞላችሁት አይነት እዚች ጋር ትሞላላችሁ ማለት ነው። ይሄን ከሞላችሁ በኋላ ላይክ ይሄ ፎቶግራፉ እንደዚህ አድርጎ ራሱ ክሮፕ አድርጎ ያስተካክልልኛል። እኛውን ትክሻ ምናምን አካባቢ ላይ የተቆረጠብኝ ፓርት ካለ እንደዚህ አድርገን እናስተካክላለን። እንደዚህ አድርገን የምናስተካክለውን ፓርት እናስተካክላለን ማለት ነው። የኛውን ፓርት ካስተካከልን በኋላ እቺ ጋር ራይት ምልክቷን አንዴ ክሊክ በማድረግ ኮንፊርም እናደርጋለን ማለት ነው። ይሄ አሁን 3x4 ፎቶአችን በትክክል ፈጥረናል። አሁን ፎቶአችን ከፈጠርን በኋላ መጨረሻ ላይ በመቀስ ስንቆርጠው ፎቶአችንን እንዳንቆርጥ ከዳር ዳር ላይ ምን ልንሰራለት እንችላለን? ሌላ የተለየ ከለር መቁረጫ ቦርደር እንሰራለታለን ማለት ነው። ቦርደሩን ለመስራት እንግዲህ እዚች ጋር እቺ ሴሌክሽን ቱሏን አንዴ ክሊክ እናደርጋትና እዚች ጋር መተን ሴሌክት እናደርጋለን ዳሩን ማለት ነው። የፎቶአችን ዳሩን ሴሌክት እናደርገዋለን። ናይስ። አሁን ፎቶአችንን ሴሌክት አድርገናል ዳሩን። ስለዚህ ይሄኛው ሴሌክት ያደረገውን ዳር ሌላ ከለር እንደሆነ ነው የምንፈልገውኛ። እዚች ጋር መተን ኤዲት የምትለዋን አንዴ ክሊክ በማድረግ ስትሮክ የምትለዋን ክሊክ እናደርጋለን። ስትሮክ የሚለውን ክሊክ ካደረግን በኋላ
እዚህ ጋር ይሄን ከለሩን እንቀይረዋለን ማለት ነው እናንተ as you want black or white or ሌላ አይነት ከለር ማድረግ ትችላላችሁ እዚህ ጋር ክሊክ አድርገው የተለያየ ከለር ይመጣልኛል እኔ ቀይ ላድርገው width is 5 ፒክሰል አድርገዋለሁ 6 ፒክሰል or እንዳይሰፋብን ፎቶአችን እንዳይቆርጥብን 5 በቂ ነው ሶ መጨረሻ ላይ ኦኬ ላልኩኝ አሁን እንደምታዩት ይዳርዳሩ ቀይ ሆኖልኛል ማለት ነው ስለዚህ አሁን ኢሜጅ ላይ መጣና ካንቫስ ሳይዝ የሚለውን አንዴ ክሊክ አድርጋለሁ እዚች ጋር ከመጣው በኋላ እቺኛውን ፒክሰል የምትለዋል ፐርሰንት ስላታለሁ ፐርሰንት ካልኳት በኋላ እቺን 105 ስላታለሁ ማለት ነው ሁለቱንም ሄይትም ዊድዝም 105 ምክንያቱም ፎቶ 100% ፎቶ ዳር እስከ ዳር ነው ዳር ላይ 5 ፒክሰል ያለ ፐርሰንት ያለችዋን ካንቫስ አድርጋት ያልኩት ነው ስለዚህ የኛውን ቦርደሩን ካንቫስ ኤክስቴንሽኑን ዋይት አደርገዋለሁ ኦኬ ላለው ማለት ነው እንደምታዩት በዚህ መልኩ በሚያምር መልኩ 3 ፎቶዬን አዘጋጅቼ ጨርሻለሁ ማለት ነው አሁን ምንድነው ማድረገው 10 በ15 አልበም ሳይዝ የሆነ ወርኪንግ ኤሪያ ፈጥራለሁ ለፕሪንት እንዳዘጋጀው ማለት ነው ምክንያቱም 3 ወይም ፓስፖርት ሳይዝ ፎቶ ሳዘጋጅ በርካታ ፎቶዎችን ባንድ ፕሪንት ፔፐር ነው ማዘጋጀው ስለዚህ ያችን ለማዘጋጀት ፋይል እገባና ኒው ላለሁ ሶ ይሄን ካላችሁ በኋላ እዚች ጋር ፕሪሴት ዲቴይል እናስተካክላለን አሁንም በሴንቲሜትር ነው የምናደርገው ሶ እዚች ጋር 10 ሴንቲሜትር በ15 ሴንቲሜትር ነው የምናደርገው 15 ሴንቲሜትር አድርገን ይሄንን ኦሪየንቴሽኑን ፖርትሬት ሳይሆን ላንድስኬፕ ነው የምናደርገው ላንድስኬፕ ኦር ፖርትሬትን ብናደርገው አክቹአሊ ችግር የለውም ግን ኦኬ ላንድስኬፕ እናደርገውና እንስራ ላንድስኬፕ አድርገን እንሰራዋለን ሶ ባክግራውንድ ዋይት እናደርገዋለን ኦኬ እንላለን ምን ነካው ነገር የለም በዚህ መልኩ ይሄ ከተስተካከለልን በኋላ ይሄ አልበም ሳይዝ ፎቶአችን ነው ማለት ነው ስለዚህ የሰራነውን ፎቶ ጋር እንሄድና ሙቭ እቺኛዋን ሙቭን አንዴ በመጫን ሽፍትን ከኪቦርዳችን ላይ ተጭነን ፎቶአችንን ይዘን ሙቭ እናደርጋለን ማለት ነው ሙቭ አድርገን እዚህኛው ላይ ድሮፕ እናደርጋታለን ስለዚህ የፎቶአችን እዚህ ጋር መጥቶልናል እዚች ጋር ኮርነር ላይ ቁጭ እናደርጋታለን እቺ ኮርነር ላይ ቁጭ ካደረግናት በኋላ እንግዲህ ፎቶአችን እንዲደጋገም ወይም መልቲፕል ፎቶዎችን በዚህ አንድ ፕሪንት ፔፐር በአልበም ሳይዝ ፎቶ ላይ ለፕሪንት ለማድረግ ከኪቦርዳችን ላይ አልትን በመጫን ፎቶአችንን ይዘን ድሮፕ ድራግ ያረን ድሮፕ እናደርጋለን ማለት ድራግ ድሮፕ እናደርጋለን ማለት ነው ያው እዚህ ጋር ድራግ ድሮፕ አረኩኝ ይሄኛውንም እንደገና ድራግ ድሮፕ አደርጋለሁ ማለት ነው ስለዚህ የኛውን ካደረኩ በኋላ ጊዜያችንን ለመቆጠብ የኛውን ሰሌክት አድርገን አንዴ ሰሌክት አድርገን በኋላ ሽፍትን አልትን ከኪቦርዳችን ይዘን አንድ ጊዜ ድራግ አድርገን እንደዚህ እናስቀምጠዋለን ሶስተኛ እንደግማለን እንግዲህ ውድ የቻናሌ ቤተሰቦች በዚህ መልኩ የሚያምር 3 አልበም ሳይዝ ፎቶ 3 ፓስፖርት ሳይዝ ፎቶአችን ፈጥረናል ማለት ነው ስለዚህ እንግዲህ በዚህ መልኩ የነኛውን ካስተካከልን በኋላ ኦሬዲ ለፕሪንት አስተካክለናል አሁን ከዚህ በኋላ እንግዲህ ይሄን ፎቶ ወስደን ማንኛውን ቦታ ፕሪንት አድርገን ፓስፖርት ሳይዝ ወይም 3 ፎቶ ማውጣት እንችላለን ማለት ነው እንግዲህ ውድ የቻናሌ ቤተሰቦች ቪዲዮውን ከወደዳችሁት ላይክ ማድረጋችሁን እንዳትረሱ ለቪዲዮ ያላችሁን ሐሳብ አስተያየት እንግዲህ ኮሜንት ጻፉልኝ ቪዲዮ ለሌሎች እንዲደርስ ከፈለጋችሁ ሼር ማድረጋችሁን እንዳትረሱ ለዩቲዩብ ቻናሉ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በሌላ አሪፍ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ ባይ